እንኳን ወደ ገብርሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንደረሰ ዛሬ ማሳያችሁ ዋይፋይ እና ሆትስፖት እንዴት አድርጋችሁ ዘሴም ታይም መጠቀም ትችላላችሁ፣ በአንድ ጊዜ እንዴት ሁለቱንም በተመሳሳይ ሰዓት መጠቀም ትችላላችሁ የሚለውን የማሳያችሁናል። ይህን ለማድረግ እንግዲህ ከላይ ዝች ቦታ ላይ አንድ ጊዜ ጎልታች ክሊክ ታደርጉና ወደ ሴቲንጋችሁ ትገባላችሁ። እዚህ ሴቲንግ ላይ ከገባችሁ በኋላ ምንድነው የምታደርጉት? ኮኔክሽን የሚለው ውስጥ ትገባላችሁ። እዚህ ኮኔክሽን ላይ ከገባችሁ በኋላ ምንድነው ወደታች ዝቅ ብላችሁ ዋይፋይ ሞባይል ሆትስፖት ኢን ቴዘሪንግ የሚላለ እዚህ ጋ አንድ ጊዜ ትገባላችሁ። ከዚህ ይህን ዋይፋይ ሆትስፖታችሁ ላይ አንድ ጊዜ ክሊክ ታደርጉበታላችሁ። እሱን ክሊክ ስታደርጉ ወደታች ላይ ኮንፊግ የሚላለ እዚህም ኮንፊግ የሚለውን አንድ ጊዜ ትንኩታላችሁ። እዛ ወደታች ወረድ ብላችሁ እዚህ ጋ ምን ምን ታገኛላችሁ? አድቫንስ ምን ታገኛላችሁ? አድቫንስ ላይ አንድ ጊዜ ትነኩ ይህንን ኦን ታደርጉታላችሁ ማለት ነው። ዋይፋይ ሼሪንግ የሚለውን ኦን ታደርጉና ሴቭ ትሉታላችሁ ማለት ነው። ይህንን እዚህ ጋ ሴቭ የሚለውን ትነካላችሁ። ከዛ ሁለቱም በተመሳሳይ ጊዜ ኦን ይሆናሉ ማለት ነው። እንደምትመለከቱት ዋይፋዩ ሁለቱም ኦን ናቸው ማለት ነው። ዋይፋዩም ሆትስፖቱም ተመሳሳይ ኦን ይሆናል ማለት ነው። እና ስለመጣችሁ አመሰግናለሁ። ሰብስክራይብ፣ ላይክ፣ ኮሜንት